ሴቶች በሀገር አሜሪካ ለመብታቸው ሲታገሉ እነሱ ለማስታወስ ባለማቀ ደረጃ ባለም ተቋማት መንግስታት ድርጅት ጸድቆ በየአመቱ የሚከበር ነው። ከሴቶችም በላይ ለወንዶች እኩልነት የታገሉ እንደነት እየጣይቱ በአይነት ሴቶች ያሉበት ሀገር ነው። ስለዚህ ይሄን በዓል ስናከብር ባለማቀ ደረጃ ለ108ኛ ጊዜ ይመስለኛል በእኛ ሀገር እየተወረዱ እየተከበረ የመጣ ነው። ከዛሬ 2-3 ሳምንት በፊት በሀገር አቀፍ ደረጃ ጠቅላይ ሚኒስትሩ ተገኘበት ሴቶች ህጻናትና ወጣቶች ሚኒስቴር በጋራ ተከብሯል። አላግባብ ኢኮኖሚያዊ በደል የደረሰባቸው፣ አላግባብ ማህበራዊ ቀውስ የደረሰባቸውን ሴቶች ዘብና ጠበቃ ጭምር በመቆም መሆን አለበት። እንደው ተሰብስበን በዓለም አቀፍ ደረጃ ለ108ኛ ጊዜ በሀገር አቀፍ ደረጃ ለዚህን ያህል ጊዜ በክልላችን ለ24ኛ ጊዜ እያን ለማስተዋወስ መሆን የለበትም። ሴቶች ኢኮኖሚያዊ ተጠቃሚነታቸው ምን ያህል አረጋግጠናል? ሴቶች ማህበራዊ ተጠቃሚነታቸው ምን ያህል አረጋግጠናል? ሴቶች የመልካም አስተዳደር ጦት ቀርፈናል አልቀረፍንም? ሴቶች በገጠር ምን ያህል ሜትር ውሃ ለመቅዳት ወይም ምን ያህል ኪሎ ሜትር ይሄዳሉ? ምን ያህል አድርገናል? ሴቶችን በትምህርት ተቋማት ምን ያህል ተጠቃሚ አድርገናል? እነዚህ ሲረጋገጡ ነው በዓለም አቀፍ ደረጃ ለ108ኛ ጊዜ በሀገራችንም 43ኛ ጊዜ የተከበረው የሴቶች ቀን ፍሬም ያፈራው። የሴቶችን መብት አረጋግጠን የሴቶች ተጠቃሚነት ስናረጋግጥ ብቻ እና ብቻ ነው እንጂ በየአመቱ ተገናኝተን ብቻ ብናስታውሰው ትርጉም አይኖረውም። የላቀና ትኩረት ቁርጠኝነት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት የሚል መሪ ቃላችን ነው። ይሄ ሰነድ ለምን አስፈለገ? አስፈላጊነቱ የሰነዱ አላማ የሚሉት ያው አስፈላጊነቱን መገንዘብ ስላለብን ሶስት አስፈላጊነት አለው ሰነዱ። የመጀመሪያው የዓለም አቀፍ የሴቶች ቀን ማርሴት ምክንያት በማድረግ የሴቶችን ኢኮኖሚና ማህበራዊ ተጠቃሚነት እንዲሁም በሴቶች ላይ የሚደርሱ ማንኛውንም አይነት ጥቃቶች ዙሪያ በየደረጃው በመምከር ለቀጣይ እርምጃ ምቹ ሁኔታ የሚፈጠርበት ነው። ሁለተኛው ከሴቶች የሚያገኙትን ገቢ በመቆጠብ የቁጠባ ባህላችንን በማዳበር ኢኮኖሚ አቅማችንን አጎልብተን ድህነትን በቀጣይነት የማጥፋት ሁኔታ ነው። ሶስተኛው የሴቶች የተደራጀ ተሳትፎና ተጠቃሚነት ለማረጋገጥ በአመራሩ በፈጻሚውና በሴቶች ያለው ክፍተት በማሳየት የጋራ መፍትሄ ማስቀመጥ የሚሉት ናቸው። በቁጠባቸው ውጤታማ የሆኑ ሴቶችን በልማት ቡድን በማደራጀት የሴቶችን የኢኮኖሚ ተጠቃሚነት ማሳደግ፣ ጊዜና ጉልበትን ቀዳሚ እንዲሆን ለጤና ተስማሚ ቴክኖሎጂ ተጠቃሚነታቸውን ማሳደግ ይሆናል። የሴቶችን አሳሳቢ የጤና ችግር ማለትም የማህፀን ጫፍና የጡት ካንሰር እንዲሁም የማህፀን መውጣት የሕክምና መከላከል ስራዎችን በአግባቡ እንዲተገብሩት ለማድረግ ነው። በወረዳችን ዘላቂ ሰላም ለማስፈን ሴቶች የሰላም አምባሳደር ሚናቸውን እንዲወጡና በወቅታዊ ችግሮች የተፈናቀሉ ሴቶችን፣ በስራቸው ያሉ ህጻናትን ተገቢውን ጥበቃና ድጋፍ እንዲደረግላቸው በየደረጃው ሁሉም አካላት ግንዛቤ ለመፍጠር ነው። እንግዲህ በዓለም አቀፍ የሴቶች ቀን ታሪካዊ አመጣጥ ምን ይመስላል ብለን ስናይ ዓለም አቀፍ የሴቶች ቀን ማርሼ በዓለም አቀፍ ደረጃ የተደረገው የትግል እንቅስቃሴና ውጤት የመዘከር ዓላማን የያዘ ነው። እንግዲህ በአውሮፓ በኢንዱስትሪ አብዮት ጋር ትልቅ ቁርጠኝነት ያለው ነው። በ1900ዎቹ ተስፋፍቶ የነበረው ግፍ፣ ጭቆናና በደል ላይ በሴቶች ዘንድ ከፍተኛ ውይይትና ክርክር መንስኤ ሆኖ ነበር። ይህ ክርክርም ከፍተኛ ግፊት በመፍጠር በ1908 ዓ.ም በኒውዮርክ ከተማ ሰልፍ ተወጧል። እንግዲህ ሰልፍ በኒውዮርክ ከተማ ሰልፍ የወጣባቸው መልእክቶች ምን ምን ናቸው ስንል ሶስት መሰረታዊ መልእክቶች አሉት። አንደኛ፣ ዝቅተኛ የስራ ሰዓት እንዲሰሩ ሴቶች። ሁለተኛ፣ የተሻለ ክፍያ ልንከፍል ይገባል በሚል። ሶስተኛ፣ የመመረጥ መብት ሊከበርላቸው ይገባል በሚል መልእክት ሰልፍ ተወጧል ነው። በአደረጃጀቶች በመሳተፍ እኩል ሀሳባችንን በመግለጽ ሳንፈራ ሳንሸማቀቅ መብታችን ለማስከበርና እኩል ተጠቃሚ ለመሆን ትግል ማድረግ ይጠበቅብናል ማለት ነው። ሌላው አሁን በአሁኑ ሰዓት በተለይ በሀገራችን እንደምታዩት በአንዳንድ አካባቢዎች የተለያዩ ግጭቶች ይነሳሉ። በዚህ ወቅት ቅድሚያ የሚጠቁት ሴቶች ናቸው፣ ህጻናት ናቸው፣ ነፍሰ ጡሮች ናቸው። ስለዚህ እዚህ ላይ አንደኛው በመጀመሪያ ሰላም እንዳይናጋ ጥያቄ ካለ በህግ አግባብ በመጠየቅ መፍትሄ እንድናገኝ
የበኩላችንን ሚና መጫወት ይገባናል። ግጭቶች ከተነሱ እነሱን ለማረጋጋት ለማድረግ አሁንም ሴቶች ብልሃትና ጥበብ ከተፈጠረ የተሰጠንም ስለሆነ እሱን ተጠቅመን የእናትነት ሚናችንን መወጣት ይኖርብናል ማለት ነው። ምክንያቱም በዚህ አጋጣሚ ባሎቻችን ናቸው የሚጎዱት፣ ልጆቻችን ናቸው የሚጎዱት። በዚህ ደግሞ ልባችን የሚሰበረው እኛው ነን። ምክንያቱም በተፈጥሮ የርህራሄ የማዘን ዝንባሌዎች ስለሚታዩ በስነ ልቦና በኢኮኖሚ በልዩ ልዩ ዘርፎች ተጎጂ የምንሆነው እኛ ነን። ስለዚህ ላይ በመጀመሪያ ሰላምን ለማረጋገጥ አስቀድመን ስራዎች መስራት ጠበቅብናል። ከተፈጠሩ በማረጋጋት አሁንም የበኩላችንን አስተዋጽኦ ማድረግ ይጠበቅብናል ማለት ነው። እንደሚታወቀው ሴቶች የህብረተሰቡ ግማሽ አካል ናቸው። ስለዚህ በወንዶች ተሳትፎ ብቻ የሚጠበቀው ልማት፣ እድገት፣ ሰላም ሊረጋገጥ አይችልም ማለት ነው። ስለዚህ በአጠቃላይ በሀገራችን ዘላቂ ሰላምን ለማምጣት ዲሞክራሲን ለማስፈን እንዲሁም ዘለቄታዊ የሆነ ኢኮኖሚያዊና ማህበራዊ አንድነትን ለመፍጠር በመቻቻልና በመከባበር ላይ ለመኖር በጋራ መልማት እንድንችል በአስተሳሰብም በተግባርም እኛ ሴቶች የአምባሳደርነት ሚናችንን መወጣት ስለሚገባ አሁን በዚህ መድረክ ዛሬ እንዲህ መሰባሰብ አጋጣሚዎችን ላናገኝ እንችላለን። ስለዚህ ያሉ ክፍተቶችን እንዴት እናስተካክል? እንዴት እንደራጅ? እንዴት መብታችንን እናስከብር? ዛሬም ድረስ በርካታ ጭቆናዎችና በደሎች አሉ፣ በቤታችን እንደምንረዳው ማለት እንደምንዳል። ስለዚህ ይሄንን ዝም ሳንል ሐሳባችንን መግለጽ አለብን። ሴቶች የራሳቸውን መብት የሚጠይቁበት አጋጣሚ እየተፈጠረ ነው ብሎ መውሰድ ይቻላል። ከዚህ ቀደም በታሪክ እንደምናስታውሰው ሁሉ እንግዲህ ሴት ንብረቷን ተነጥቃ አልቅሳ ወደ ቤት የምትገባበትን ዘመን አሳልፈን ለመብቷ የምትታገልበትን ይገባኛል የምትለውን ሀቅ የምትጠይቅበትን ለመብቷ የምትከራከርበትን አቅም ከመፍጠር አንጻር አሁን ላይ የተሻለ ጅምር አለ። የማርቼት አካባቢም ዋና አላማው አንደኛ ቀድም እንዳልኳችሁ በ1990ዎቹ ዓመተ ምህረት የነበረው ጭቆናና በደል ያንገበገባቸው ሴቶች በታገሉት የትግል ውጤት የተጎናጸፍነውን ድል የምናበስርበት፣ የምናስታውስበት፣ የምንዘክርበት ነው። ህፃናት ላይ ሰፊ ስራዎችን እየሰራን ያለበት ሁኔታ አለ። ሰፊ ስራዎች ለነዚህም ማሳያ የሚሆኑ ገጠር አካባቢ እየተቀመጡ ወላጆቻቸውን ያጡ ሁለት ህፃናት በኤችአይቪ ምክንያት ነው ወላጆቻቸውን ያጡ። እነዚህን ህፃናት ከከተማ አስተዳደር ጋር በመነጋገርና የቀበሌ ቤት እንዲያገኙ በማድረግ ሁለቱንም ህፃን አምጥተን ከተማ ላይ አስቀምጠን እነሱን በእንክብካቤ ደረጃ ላይ ነን። ሲደመር ወደ ገሊላ አካባቢ አንዲት እናት መንታ ተወልዳለች። መንታ ወልዳ ወደ ፓራላይዝድ ሆነች። እጅግሯን መሰብሰብ አትችልም። ሰውየው ሴቶችና ህፃናት ላይ መጣ። እነዚህን ህፃናት ምን ታረጉልኛላችሁ የሚል ጥያቄ አቀረበ። ከከተማ አስተዳደር ጋር እየተነጋገርን ምንም እንኳ አሁን ውጤት ላይ ባንደርስም ለጊዜው ተከራይቶ ተቀምጧል። እንደ ሴቶችና ህፃናት አስፈላጊውን ድጋፍ እየተደረገለት ነው። ዛሬም ከሴቶች ማህበር ጋር ተነጋግረን 50 ኪሎ በቀሎ ልንሰጥ ያው የለየነው ነው። ይሄንንም ታሳቢ ስናደርገው ህፃናት ላይ ትኩረት ሰጥቶ ከመስራት አንጻር ነው። ይሄውም ይሁን አብይ ኮሚቴው ሰፊ ስራ መስራት እንደሚጠበቅበት እናምናለን። ድርጊቱን ቅድመ መከላከል ከማድረግ አንጻር ማለት ነው። ይሁን እንጂ ድርጊቱ ከተፈጸመ በኋላ ከመፈጸሙ በፊትም በምናገኘው የጥቆማ መሰረት ሰፊ ስራዎችን ሰርተናል።